ኢትዮጵያችን መንገድ ላይ ነው። በአራቱም አጽናፍ የሀገራችን ከተሞች ከነግህ ነግህ በማያባራ የሰዎች እንቅስቃሴ የተመሉ ናቸው። የሰው ልጅ ይንቀሳቀሳል። ከአንድ ቦታ ወደ ሌላ ቦታ። ይህ እንቅስቃሴ ባለበት ቦታ ሁሉ ደግሞ ትራንስፖርት አለ። ከጊዜ ወደ ጊዜ የትራንስፖርት አይነቶቹ እየበዙ እየሰፉ ከእድገታችን ጋር ተያይዞ የተለያዩ የትራንስፖርት አይነቶች ወደ ስርዓት የገቡ ቢሆንም በእግር የመጓዝ እንቅስቃሴ ሰው ባለበት ሁሉ እነዚህን የሰው ልጅ መሰረታዊ ፍላጎቶች ለማሟላት በሚደረገው እንቅስቃሴ ውስጥ ተግባራዊ ይሆናል ማለት ነው። ስለዚህ ሰው እስካለ ድረስ የትራንስፖርት ስርዓትን ነጥለን ማየት አንችልም። የትራንስፖርት ሚኒስቴር በሀገራችን የረጅም ዘመን ጥንተ ታሪክ ካላቸው ጥቂት መስሪያ ቤቶች መካከል አንዱ ነው። ይህ በሚኒስቴር መስሪያ ቤቱ ሚኒስትር ሆነው የተሾሙ ባለታሪኮች በክብር ሰፍረው የሚገኙበት የአንድ ክፍል ብሩህ ገጽታ ነው። ፎቶግራፎቹን ለሚያይ ሁሉ እኚህ ማለት በሚኒስቴር መስሪያ ቤቱ በኩል ሀገራቸው የጣለችባቸውን ኃላፊነት በገባቸውና በተረዱት መጠን ኃላፊነታቸውን ሲወጡ የኖሩ መሆናቸውን ለማስገንዘብ ሲባል ሚኒስቴር መስሪያ ቤቱ እንዲህ ባለ ውብ ተዋረድ አክብሮ አኑሯቸዋል። በተያያዘችው የብልጽግና ጉዞ ውስጥ የኢፌድሪ ትራንስፖርት ሚኒስቴርም የበኩሉን ድርሻና ኃላፊነት እየተወጣ ይገኛል። Good afternoon everyone. And I would like to say congratulations at the beginning. And I'm proud that my team. ባሳለፍናቸው የለውጥ አመታት የኛ ሚኒስቴር መስሪያ ቤት የለውጡ አካል ሆኖ ለመሄድ ጥረት እያደረገ ይገኛል። ሀገራዊ ለውጡን ስንጀምር ክቡር ጠቅላይ ሚኒስትራችን እንዳስቀመጡት ለውጥ ከምንችለው ከአቅራቢያችን በአካባቢያችን ካለ ቦታ ላይ ጀምረን እያሰፋን ሀገራዊ ለውጡን ማረጋገጥ እንችላለን። ትልልቅ ስኬትና ትልልቅ ድሎችን እየናፈቅን ያንን ደግሞ በተግባራዊ እንቅስቃሴ ጀምረን እያሰፋ ነው መሄድ ካልቻልን የምንመኘው ምናልባት ምኞት ሆኖ ይቀራል። የምንችለው የትኛው እንደሆነም መመዘን የማንችልበት ነባራዊ ሁኔታ ይፈጠራል ማለት ነው። እኛም እንደ ሀገር የተጀመረውን ጉዞ ከቢሮ ከአካባቢ ለውጥን ማምጣት የሚለውን ተግባራዊ በማድረግ ነበር ስራችንን የጀመርነው።
ከሀገሪቱ በትልቅ የበጀት አቅም የሚንቀሳቀሱና ከ15,000 በላይ በሆኑ ባለሙያ የሰው ኃይልም የሚተዳደሩ 10 ተጠሪ ተቋማትን የሚመራ ግዙፍ መስሪያ ቤት ነው። የኢፌድሪ ትራንስፖርት ሚኒስቴር የቢሮ ነባራዊ ሁኔታውን የኤርጎኖሚክሱን ከመስራታችን በፊት ሰራተኞቻችንን አወያይተን ነበር። የምንሰራበት ባሮ መስታወት መስኮት የሌለበት ንፋስ የማይገባበት 11 ሰዓት ሙሉ መብራት የማይበራበት ለህይወታችን ለጤናችን ለአይናችን ሰላም በማይኖርበት እንዴት ነው ተቋሙን መቀጠል የሚችል? ቢሮ ሳይሆን በጣም አዝናለሁ ማለት ከእስር ቤት የተሻላለን። ይህንንም ከነሱ ጋር ሆነን መለወጥ እንደምንችል አነሳንላቸው። ሰራተኞቻችንም አገዙን። ማስወገድ ካሉብን የተለያዩ ቁሳቁሶች ጋር እየኖርን እንደነበረ አይተናል። እሱን አስወግደን ለውጠን አካባቢያችንን ለስራ ምቹ አድርገናል። አጠገባችን ያለውን ሰራተኛ በአግባቡ ማስተናገድ ስንችል ከኛ አገልግሎት የሚጠብቀውንም ህዝባችንም በአካል ማናየው ነገር ግን በሚናወጣቸው ፖሊሲዎች ያሰራር ስርዓቶች ባንድም ሆነ በሌላ መልኩ ህይወቱ የሚነካው ማህበረሰባችንን ተጠንቅቀን ምላሽ ሊሰጥ በሚችል መንገድ እንሰራለን ማለት ነው። የስራ አካባቢ መለወጥ አለብን ብለን ስንነሳ ይሄ እንደ ሀገር የሚያዝ ነው አቅጣጫ ስለሆነ በሚኒስቴር መስሪያ ቤታችን ብቻ ሳይሆን በተጠሪ ተቋሞቻችንም ተመሳሳይ ነገር ተግባራዊ ተደርጓል። ይሄ የስራ አካባቢን የመቀየር ተግባር አንዱ መሰረታዊ ጉዳይ ሆኖ ባለፉት ዓመታት እንደ ትራንስፖርት ዘርፍ የሚያገለግሉንን ፖሊሲዎች፣ ስትራቴጂዎች እንደዚሁም የአሰራር ስርዓቶች ቀርጸን ተግባራዊ ለማድረግም ጥረት አድርገናል። ከዚህ መካከል የመጀመሪያውን ድርሻ የሚወስደው የትራንስፖርት ፖሊሲ ነው። ትራንስፖርት ስንል የመሰረተ ልማት ግንባታና በተገነባው መሰረተ ልማት ላይ ደግሞ የሚሰጥ አገልግሎት ሁለቱን ዋና ዋና ጉዳዮች ያጠቃልላል። በሀገር አቀፍ ደረጃ ዘርፉ የሚመራበት ፖሊሲ አልነበረ። ባሳለፍናቸው የለውጥ ጊዜያቶች ይህንን የትራንስፖርት ፖሊሲ በማጠናቀቅ በሚኒስትሮች ምክር ቤት በማጸደቅ ወደ ተግባር እንዲገባ አድርገናል። ይሄ ትራንስፖርት ፖሊሲ ጸድቆ ወደ ተግባር መግባቱ ዘርፉን አሁን ካለበት ወደ ምንፈልግበት ደረጃ ለማድረስ ይሄ ፖሊሲ እንደ አንድ መሪ ሐሳብ እና አቅጣጫ የሚያስይዝ ሰነድ ሆኖ የምንፈልገውን ለውጥ ማምጣት እንድንችል ይረዳናል ማለት ነው። ፖሊሲው ይሄን ብቻ ሳይሆን በተለይ እስካሁን በመጣንበት ሂደት በሀገራችን ተግባራዊ ያላደረግናቸው እንደ ኬብል ካር እንደዚሁም የፓይፕላይን የትራንስፖርት የመሳሰሉትን በሀገራችን በመጪው ጊዜያቶች እንዴት እንደምንተገብር ዝርዝር አቅጣጫን ያስቀመጠ እንደዚሁም በጣም ውጤት ያላመጣንበትና በሚገባው ልክ ያላደገው
የአገር ውስጥ ውሃ ትራንስፖርት ማሪታይም ከምንለው ዘርፋችን ውስጥ በተመረጡ ቦታዎች የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ የውሃ ትራንስፖርት አገልግሎት እንዴት ይስፋፋል የሚለውን በግልጽ ያስቀመጠ ነው። ከዚህ ከማሪታይም ሳንወጣ የብሉ ኢኮኖሚ ስትራቴጂ አዘጋጅተናል። ይሄ የብሉ ኢኮኖሚ ስትራቴጂ ከፍተኛ ቁጥር ያለው ወጣት አለን በሀገራችን። ወጣቶቻችንን በሌሎች ሀገራት መርከብ ላይ ተቀጥረው በተለያየ ዘርፍ በቴክኒሽያንነት፣ በካፕቴንነት፣ በመሳሰሉት እያገለገሉ የስራ ዕድል የሚያገኙበት እንደ ሀገርም ሬሚታንስ እና የውጭ ምንዛሬ ማግኘት የምንችልበት ትልቅ እድል ያለበት ዘርፍ ነው ብለን ይሄንን እንዴት ነው ወደ ተግባር የምንቀይረው የሚለውን የሚያመላክት የብሉ ኢኮኖሚ ስትራቴጂ አጠናቀናል። በዚህ ስትራቴጂያችን በሀገራችን ውስጥ እስከ 100,000 ለሚደርስ ዜጋ የስራ ዕድል መፍጠር እንደሚቻል በግልጽ ያስቀምጣል። የዘርፉ ፖሊሲ አለን። የዘርፉ ፖሊሲ የገዢ አምብሬላ ምንለው ገዢ የትራንስፖርት ፖሊሲ ማለን። የሎጂስቲክስ ኑ ዘርፍ ፖሊሲም እንደዚሁ ተዘጋጅቶ ጸድቋል። በሀገር ደረጃም ከፍተኛ ትኩረት የተሰጠው ዘርፍ ነው። እንደ ሚኒስቴር መስሪያ ቤታችንም ለውጥ ማምጣት አለብን ብለን ማዘመን አለብን ብለን ያዝነው የሎጂስቲክስ ስርዓቱ ነው። የሎጂስቲክስ ዋነኛ መለኪያ የሆኑትን በወጪ በወቅቱ ለማረጋገጥ እንዲቻል በቅንጅት መስራት አለብን። ለዚህም ነው በሀገራችን ለመጀመሪያ ጊዜ የብሔራዊ ሎጂስቲክስ ካውንስል ተደራጅቶ ወደ ተግባር ገብቷል። አሁን በደረስንበት ዘመንም የትራንስፖርት ድርሻ እንደ ደም ስር ይወሰዳል ይባላል። ግብርናው ዘርፋችን ስኬታማ ሊሆን ከሆነ፣ የኢንዱስትሪ ዘርፉ ውጤታማ ሊሆን ከሆነ፣ በቱሪዝም የምንፈልገውን ሀገራዊ ስኬት ማስመዝገብ ከፈለግን፣ አሁን በጨመርናቸው እንደነ ማዕድን አይነት ዘርፎችን ትኩረት ሰጥተን ልንሄድ ከሆነ ይሄንን ያለ ትራንስፖርት ማሳካት አይቻልም። የሞተር አልባ ትራንስፖርት ስትራቴጂ ተዘጋጅቶ ጸድቆ ወደ ተግባር ገብቷል። የ10 አመት እቅዳችንንም አጠናቀናል። ነን ሞተራይዝድ ትራንስፖርት ስትራቴጂያችን ምን ይላል? ለእግረኛ፣ ለሳይክል እና ለብዙሃን ትራንስፖርት ቅድሚያ መሰጠት አለበት። መንገዶችን የምንገነባው ለመኪና ሳይሆን መንገዶችን ለሰው መገንባት አለብን። መንገዶቻችን ሰው ተኮር መሆን አለባቸው ብለን እናምናለን። ይሄ ስትራቴጂ የነበረንን ፒራሚድ ኢንቨርትድ ፒራሚድ እንዲሆን ያደርገዋል ብለን እናምናለን። ቅድሚያ ለኢንዲቪጁዋል ቬክሎች ነበር ከዚህ ቀደም እድል የሚሰጠው። አሁን ግን ለማሱ ነው እድል መሰጠት ያለበት። ማሱ ደግሞ ወይም አዲስ አበባ ውስጥ ወደ 60% የሚጠጋው ማህበረሰብ የእግር ጉዞን እንደ ትራንስፖርት አማራጭ የሚጠቀም ህዝብ ያለበት ከተማ መሆኑን የተለያዩ ጥናቶች ያረጋግጣሉ። 10 ዓመትና ከዛ በላይ በሆነ ጊዜ ወደ 69 የሚጠጉ ከተሞቻችንን የዚህ አገልግሎት ተጠቃሚ እናደርጋለን ብለን በስትራቴጂያችን አስቀምጠናል። የክፍያ መንገዶች ኢንተርፕራይዝ በሚኒስቴር መስሪያ ቤቱ በመጪው በዘመናዊ አወቃቀርና አገልግሎቱ የደንበኞቹን ደህንነት የክብር ስሙ አድርጎ እነሆ ዛሬም
በትጉ ስራ ላይ ነው። የኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትራንስፖርት እንቅስቃሴን ይመራል፣ ይቆጣጠራል፣ ያሳልጣል። ባለስልጣኑ ከጊዜ ወደ ጊዜ ራሱን በማዘመንና በማስፋፋት በአህጉራችን አፍሪካ ከቅርብ ጊዜ ወዲህ በአቪዬሽን ዘርፉ ግንባር ቀደም ስም ያለው ሊሆን በቅቷል። አየር መንገዳችን ከ126 የሚጠጉ መዳረሻዎች አሉት። ከ120 አካባቢ የሚጠጉ አውሮፕላኖች አሉት። ይሄንን የመቆጣጠር ይሄንን የመከታተል ደህንነቱ የተጠበቀ አጠቃላይ የአውሮፕላኖች መነሳት ማረፍ የአየር ስፔሳችንን የሀገራችንን የአየር ስፔስ የተወሰኑ ጎረቤት ይሄንን የመቆጣጠር ይሄንን የመከታተል ደህንነቱ የተጠበቀ አጠቃላይ የአውሮፕላኖች መነሳት ማረፍ የአየር ስፔሳችንን የሀገራችንን የአየር ስፔስ የተወሰኑ ጎረቤት ሀገራትንም ጨምሮ የአየር ስፔስ የሚቆጣጠር የኢትዮጵያ ሲቪል አቪዬሽን ተቋማችንም አንዱ ግዙፍ መስሪያ ቤት ነው። በዓለም አቀፍ ምዘና ውስጥ የሚያልፍ ዓለም አቀፍ ኦዲት ውስጥ የሚያልፍ ተቋም ነው። የኢንተርናሽናል ሲቪል አቪዬሽን ኦርጋናይዜሽን የምንለው ኦዲት ያደርጋል ሁሉንም የሲቪል አቪዬሽን መስሪያ ቤቶች። ከአመታት በፊት ወደ 73 አካባቢ ነበረ ውጤቱ። ባሳለፍነው አመት በነበረው ምዘና ኢትዮጵያ 89.89 ማስመዝገብ ችላለች። ይሄ ደግሞ የኢትዮጵያ ሲቪል አቪዬሽን በአፍሪካ ደረጃ ከጋናው ሲቪል አቪዬሽን እኩል አንደኛ መሆን እንዲችል አድርጎታል። የፐብሊክ ሰርቪስ ሰራተኞች አገልግሎት ድርጅትም ከጊዜ ወደ ጊዜ ይበልጥ አገልግሎቱን እያዘመነ የመንግስት ሰራተኞች ከቢሮ ከመውጣታቸው በፊት እነሱን የሚወስደው አውቶቡስ የት እንዳለ በስልካቸው መከታተል የሚችሉበት መረጃ ማግኘት የሚችሉበት ስርዓትንም ተግባራዊ አድርጓል። የኤሌክትሮኒክ ክፍያ ስርዓትን ተግባራዊ ለማድረግ የሚያስችል ዝግጅት ተጠናቆ በሙከራ ትግበራ ደረጃ ላይ ተሸጋግሯል። በዚህ መንገድ በፐብሊክ ሰርቪስ የተጀመሩት ነገ በከተማ ብዙሃን ትራንስፖርት አገልግሎቶች ላይ በአንበሳም በሸገርም ተግባራዊ መሆን ይችላሉ ብለን እንጠብቃለን። ባቡርን ቀላል ባቡርን ጨምሮ ይህ የኢትዮጵያ ምድር ባቡር ኮርፖሬሽን ነው። ኮርፖሬሽኑ የባቡር መሰረተ ልማቶችን በብርቱ ትጋትና መልካም ውጤትም እየከወነ ያለ የሚኒስቴር መስሪያ ቤቱ አንደኛው ተጠሪ ነው። ከአዋሽ ኮምቦልቻ ሐራ ገበያ የባቡር መንገድ ግንባታ ውስጥ ከአዋሽ እስከ ኮምቦልቻ ድረስ የሚገኘው የባቡር ትራንስፖርት በቅርቡ ወደ ስራ እንደሚገባ ይጠበቃል። በ2010 አገልግሎቱን የጀመረው የኢትዮ ጅቡቲ የባቡር መንገድ የኢትዮጵያና የጅቡቲ ከተሞችን
በህዝብ ማመላለሻና በእቃ ማጓጓዣ የኤሌክትሪክ ባቡሮች በማህበራዊ በኢኮኖሚም አውዶች እያስተሳሰረ የሚገኝ የትራንስፖርት መስክ ነው። በጭነት ታክሲና በህዝብ ማመላለሻ ተሽከርካሪዎች በመላ ሀገሪቱ በሚካሄዱ የዘርፉ እንቅስቃሴዎች ውስጥ ከልክ ከአግባብ ከስርዓት ማስከበር ጀምሮ የሰሌዳና የመንጃ ፈቃድን መስጠት መቆጣጠር ድረስ በትኩረት የሚከውን መስሪያ ቤት ነው። የፌዴራል ትራንስፖርት ባለስልጣን መንገድ ደህንነት ጋር ተያይዞም ያው ትልቁ እንደ ሚኒስቴር መስሪያ ቤታችንም የዜጎቻችንን ህይወት በትራፊክ አደጋ ምክንያት ማጣት የለብንም በሚል መነሻ ሰፋፊ የግንዛቤ ማስጨበጫ ስራዎች እንደዚሁም የመንገድ ደህንነትን ማረጋገጥ ስራዎችን የሚያግዙ ጥናቶችን የተከተሉ የማስተካከያ እርምጃዎች፣ የኢንፎርስመንት የህግ የማስከበር ስራዎች እንደዚሁም የትራፊክ መንገድ ደህንነት ጉዳይ ዜጎቻችን እያወቁት ማደግ ያለባቸው ነው በሚል ከትምህርት ሚኒስቴር ጋር በጋራ ሆነን የትምህርት ስርዓቱ አንድ አካል ለማድረግም እየሰራን እንገኛለን ማለት ነው። በመንገድ ፈንድም መንገዶቻችንን ጤንነት የመጠበቅ መንገድ መገንባት ብቻ ሳይሆን መንገድ በወቅቱ መጠገን መቻል አለበት። ለመንገድ ጥገና የሚያስፈልጉን በጀትን ፈንድን ከሚመለከታቸው አካላት ጋር በጋራ በመስራት በሚጣሉ ግብርና ሌሎች መሰል የአገልግሎት መጠቀሚያ ክፍያ የሚሰበሰብ ገቢን አሁን ካለበት 2.9 ወደ 14 ቢሊዮን በላይ ለማድረስ በግብ ደረጃ ጥለን እየተንቀሳቀስን ነው። ምክንያቱም መንገድ መስራት በራሱ ግብ አይደለም፣ አገልግሎት ላይ ከዋለ በኋላ መጠገን መቻል አለበት። መድን ፈንድ አስተዳደር ኤጀንሲም አሁን ላይ እየተሰበሰበ ያለውን ከ530 ሚሊዮን ወደ 3.2 ቢሊዮን ለማሳደግ የሶስተኛ ወገን የመድን ሽፋን በሁሉም ተሽከርካሪ ለተግባራዊ እንዲሆን ለማድረግ ከሚመለከታቸው የግል የኢንሹራንስ ሰጪ ተቋማት እንደዚሁም ከመንግስታዊ ሌሎች ተቋማትም ጋር በጋራ ለመስራት ከጤና ተቋማትም ጋር የሚሰጡ አገልግሎቶችን ይበልጥ ለማዘመንና ለማስፋት ሰፊ ጥረቶች እየተደረጉ ያሉበት አንዱ ሌላው ተቋም ነው ማለት ነው። የኢትዮጵያ መንገዶች ባለስልጣን ሀገራችንን ከጫፍ ጫፍ በመንገድ መሰረተ ልማት የሚያስተሳስር የሚያቀራርብ ግዙፍ ተቋም ነው። የትራንስፖርት ዘርፉ ግዙፍ ነው ብለን ስናነሳ ያው 10 ተጠሪ ተቋማቶች አሉ። ከበጀት አንጻርም ለማየት ለምሳሌ የ2013 በጀት ዓመት የሀገራችን በጀት ወደ 476 ቢሊዮን ነው። ከዛ ውስጥ ወደ 61 ነጥብ 2 ቢሊዮን ወይም ደግሞ 13% የሚጠጋውን አንዱ ተጠሪ ተቋም የኢትዮጵያ መንገዶች ባለስልጣን ለዛ የተመደበ በጀት መሆኑን ስናይ የሚያስተዳድረው ሀብት የሚሰሩ ስራዎች ስፋታቸውን መገንዘብ ይቻላል ማለት ነው።
በቅርብ ከነበረበት ወደ 26000 የሚጠጋ ኪሎ ሜትር መንገድ አሁን ላይ ወደ 144000 ኪሎ ሜትር የሚጠጋ መንገድ አለ። በቀጣይ 10 አመት ደግሞ ይሄንን ወደ 240000 ለማድረስ እና ከዛ በላይ ለማድረስ እየሰራን ነው ያለ ነው። ይሄ እንደተጠበቀ ሆኖ አሁን ላይ ከ200 ኪሎ ሜትር ብዙም ያልዘለለ ያለን የፍጥነት መንገድም እንደዚሁ በቀጣይ አመታት እስከ 2900 ኪሎ ሜትር ድረስ መስራት አለብን ብለን በግብ ደረጃ አስቀምጠን የገባን ነው ማለት ነው። ስለዚህ የምንፈልጋቸው እንዲሳኩ የምንፈልጋቸው እንዲሆኑ ዋነኛ አስቻይ ዘርፍ ነው የትራንስፖርት ዘርፍ። የምስራቅ አፍሪካ አዋጭ የሆነ የሎጂስቲክስ ሳብ ኢትዮጵያን ለማድረግ ነው አቅደን አስበን እየሰራን ያለ ነው። በዚህ ሂደት ውስጥ አጠቃላይ ሰራተኞቻችን የነበራቸው ተሳትፎ እንቅስቃሴ እጅግ በጣም የሚደነቅ፣ ከተባበርን ከተጋገዝን የዓላማ አንድነት መፍጠር ከቻልን ባጭር ጊዜ ምን አይነት ለውጦችን ማረጋገጥ እንደምንችል ያየንበት ተሞክሮ ነበር። እንደ ሚኒስቴር መስሪያ ቤት ያሳለፍነው አጠቃላይ እንደ ትራንስፖርት ዘርፍ ያለን ራዕይ በ2022 አስተማማኝ፣ የተቀናጀ፣ ዘመናዊ እንደዚሁም ደህንነቱ የተረጋገጠ የትራንስፖርትና የሎጂስቲክስ አገልግሎት ለሁሉም የህብረተሰብ ክፍል ተደራሽ በማድረግ የኢትዮጵያን ብልጽግና ማረጋገጥ ነው ትልቁ ራዕያችን። የተከበራችሁ ውድ ኢትዮጵያውያን ወገኖቼ እንኳን ለአዲስ ዓመት የዘመን መለወጫ በዓል አደረሳችሁ። መጪውን ዘመን በቀናነት በሰላም በደህንነት ውስጥ ተጠቅለለን የተሻለ የሥራ ጊዜን ለመስራት ከትላንት የበለጠ እንዘረጋለን። ወደ ላቀ ልዕልና ለመሻገር ለነገ የሚሆን ትልም መያዝ የስኬት መጀመሪያ ነው። ገና ከጅማሬው ውጥናችን እንደርሳለን ነበር። ይህ ውጥናችን መሳካት ላይ ደርሷል። ስኬቱ ግን ለብቻችን ያመጣነው አልነበረም። ብዙዎች ከስኬታችን ጀርባ ተሰልፈዋል። በዚህ ወደ ነገ በሚያሻግር እቅድ እየተመራን መጪውን አዲስ ዓመት እንቀበላለን። በተሰጠን አዲስ ቀን ለኛና ለወገኖቻችን የሚበጁ ክንውኖችን ለመፈጸም በጋራ እንተጋለን። ታግለን በርጋታ የሰራነው እንደ ብርቱ ገበሬ ፍሬ አፍርቶ ምርቱን በደስታ እስክንቋደስ ያለመጣደፍ ካለመታከት እንታገላለን። አብረን በመንጓዝባቸው ጎዳናዎች ሁሉ በተስፋ እጅ ለእጅ ተያይዘን ወደ መጪው ዘመን እንሸጋገራለን። በእቅድ የተጓዘ ካሰበው ደርሶ ወደ መጪው ብሩህ ጊዜ ለመሻገር ጉልበት ይኖረዋል። በመተባበር በመከባበር በመፈቃቀር ተያይዘን ወደሚቀጥለው ምዕራፍ እንሻገራለን። ከትላንት ስኬታችን ጀርባ የነበሩ ትጉህ የዘርፋችን ተዋናያን ዛሬም ከጎናችን ናቸው። ለልጆቻችን የምናወርሳትን ሀገር ለመገንባት ብሎም ለማስረከብ ብሩህ ዘመን ከፊታችን ቀርቧል። ነገን ተሻግሮ ለማየት የዛሬ ድካም ለነገ ፍሬ ነውና በትነገ ፍሬ ነውና በትጋታችሁ ቀጥሉበት። መልካም አዲስ ዓመት።